تقبل الله منا ومنكم عيد مبارك علينا وعليكم. በመላው ዓለም የምትገኙ ውድ ኢትዮጵያውያን የእስልምና እምነት ተከታዮች እንኳን ለ1441ኛው የኢድ አልፈጥር በዓል በሰላምና በጤና አደረሳችሁ። ይህንን ረመዳን ለየት የሚያደርገው ሁሉም የእስልምና እምነት ተከታይ ጾምና ዱዓውን በቤቱ አድርጓል። የዛሬውንም የሶላት ፕሮግራም በቤቱ አድርጓል። እኛም ይህንን በማስመልከት የኢድ አልፈጥርን በዓል እንደሚከተለው አዘጋጅተናል። ከባልደረባዬ ከከተማ ከበደ ጋር ቆዩ። ስትልኝ ሸሃሩስ እንኳን ለ1441ኛው የኢድ አልፍጥር ረመዳን በዓል በሰላም አደረሶ። አብረው እስትልን እንዴት ዋላችሁ? ሰላም ናችሁ ወይ? ለመላው የእስልምና ሃይማኖት ተከታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳንም ለ1441ኛው የሂጅራ አቆጣጠር የኢድ አልፍጥር በዓል በሰላም አደረሳችሁ ላለው ሌሎች ወገኖቻችንም እንኳን አብሮ አደረሰን ላለው። እስከዛሬ ካለፊተው የረመዳን ወር ይሄኛው ማህበረሰብ ዘንድ ቅዱስ ወር በመባል ይታወቃል። እንደሚታወቀው የረመዳን ወር በእስልምናችን ሸህሩ الرحማ ሸህሩ المغፊራ ሸህሩ التوبه ሸህሩ الصدቃ ተብለው ይታወቃሉ። እነኛውን የተከስቋቸው ነገሮች በአረብኛም ቢሆኑ ወደኛ ቋንቋ ሲመለሱ አንድ ትርጉም ነው የሚሰጣው። እሱ ምንድነው? ይህ የረመዳን ወር የተከበረ የተቀደሰ ወር እንደሆነና እንዲሁም ሰዎች የሚተሳሰቡ የሚተዛዘኑበት ጉረቤት የሚታየቅበት ዘመድ ለዘመድ የሚታየቅበት ወገን ወገንን የሚረዳበት ወር ነው። ብቻ በተከላላ ሰዎች አምላካቸውን በደንብ አርገው የሚማጸኑበትና ጸሎት የሚያረጉበት ወር ነው። ያው ረመዳን እንደሚታወቀው ዋጅብ ወይ ደግሞ ግዴታ ከተደረገ ቆይቷል። የዘንድሮ ረመዳንን ትንሽ ለየት የሚያረጋው ያው ዓለምን ሁሉ ያስጨነቀ የሚገኘው ይሄ የኮሮና ቫይረስ በሽታን አስመልክቶ ሰዎች በጣም ትልቅ ጭንቅ ላይ ነው ያሉት። ከፊሉ ያው በሽታ ይዞ ተተይዞ በሽታ እየተሰቃየ ያለም አለ። ሌላውን ደግሞ በሽታውን ፈርቶ በበሽታ ምክንያት ብዙ ችግሮች የደረሱባቸው ወገኖቻችን አሉ። ከሥራ ገበታቸውም የተባረሩ እንዲሁም ደሞዛቸው ተቋረጠባቸው ያው በጤና ባለሙያዎች ቤት አካባቢ መቆየት ይሻላል ከማለት የተነሳ እንደሚታወቀው የአምልኮ ቦታዎች መሳጅዶችም እንደተዘጉ የታወቀ ነውና የዘንድሮ ረመዳን እንግዲህ ሙስሊሞች ያሳለፉት የጾሙንም ጊዜ እንዲሁም መስጊድ ውስጥ የሚተላለፈውን የተራዊህ ወይ ሌላም ሰላቱል ጀማዓ ተብሎ የሚታወቀው ሰዎች መስጊድ ውስጥ የሚሰግዱትም ሰላት ዘንድሮ እንደቆመና ሰዎች ቤታቸው ውስጥ እንዳሳለፉ ነው። ደስ የሚለው ነገር ህብረተሰቡ ከጤና ባለሙያም ይሁን ከሃይማኖት ሊቃኖች የተላለፈው እንዲሁም ከመንግስትም የተላለፈውን መልእክት ሰምቶ ተቀብሎ ቤት ውስጥ እያሳለፈ ኢባዳውን ሶላቱ ጾሙን ሲያሳልፍ ቆይቷል። ይሄ ደግሞ የሚያመላክቱ ምንድነው? ህብረተሰቡ ህዝብ ሙስሊሙ የሚተላለፈውን መልእክት በትክክል እንደሚተገብርና አምላኩን በተባለው መልኩ ወይ ደግሞ በታዘዘው መልኩ እንደሚያመልክና ዒባዳ እንደሚያርግ የሚያመላክት ይሆናል። እንግዲህ በበሽታው አስቸጋሪነት ሰዎች አካላዊ ግንኙነት ሳያደርጉ ተራርቆ ቤታቸው ውስጥ ሆነው እንዳልኩት ጸሎታቸውን ማድረግ ነው። ያንን ጸሎት አድርገው ይሄው ዛሬ ረመዳንን ጨርሰው አላህ ካለ ነገ ደግሞ ዒዳቸውን ሊጀምሩ ነው። ይህ የነገው ዒድ ደግሞ ከሌላውም ዒድ የተለየ ነው። እንደሚታወቀው ሰዎች ዒድ ሲመጣ ልክ ከመሸ ረመዳን መጨረሻ ሆኖ ከመሸ ጊዜ ጀምሮ ሰዎች ይጠያየቃሉ፣ ይዛያራሉ፣ አንዱ አንዱ ጋር ይመጣል። በማግስቱ ደግሞ መስጊድ ላይ ነው የሚሰገደው፣ አንድ ላይ ተሰብስቦ ጀማዓ ወይ ደግሞ አንድ ሜዳ ላይ ነው የሚሰገደው። ይህ ዘንድሮ በዚህ በሽታ ምክንያት የቀረ ሲሆን ሁሉም ቤት ውስጥ እንዲሰግድና ቤት ውስጥ እንዲያሳልፍ ታዘዋልና እንዳልኩት የዘንድሮውን ረመዳኑንና ዒዱንም
ትንሽ ለየት የሚያደርገው ነገር አለ ላለው? በጣም ጥሩ። እንግዲህ እሱ በተባበሩት አረብ ኤምሬት እንደ አንድ የእስልምና እምነት ተከታይ መሪነቱ ሙስሊሙ ማህበረሰብ ከሌሎች እምነት ተከታዮች ጋር ያለው ግንኙነት ምን ይመስላል? ብዙ ጊዜ በተለያዩ ማህበራዊ ድረገጾች ላይ ያንዱን እምነት ከአንደኛው እምነት ጋር የሚያጋጩ ትክክለኛ መሰረት የሌላቸው መረጃዎች እናያለን እና ይህ ደግሞ በእንደርሱ አይነት የእምነት መሪ ሀሳብ ቢሰጥበት ለህብረተሰቡ ጥሩ ነገር ያስተላልፋል እና በተግባር ያለው ተጨባጭ እውነታው ምን ይመስላል? ትክክል ነው። በመጀመሪያ ደረጃ አንድ ሳልናገር የማላልፈው ነገር አለ። እሱ ምንድን ነው? እንደምታውቀው የምንኖረው በዩናይትድ አረብ ኤምሬት ነው። እቺ ሀገር በጣም የምትገርም ሀገር ናት። ሰዎች እዚህ ሀገር በሚኖሩበት ጊዜ ከተለያዩ ሀገር፣ ከተለያዩ አካባቢ፣ ከተለያዩ ዘር፣ ከተለያዩ ሃይማኖት እንዲሁም ከተለያዩ ቦታ እየመጡ እዚች ምድር ላይ ይኖራሉ። እዚህ ሀገር ሲኖሩ ታዲያ ሀገሪቷ የሙስሊም ሀገር ናት፣ የአረብ ሀገር ናት። ነገር ግን የነኚህ እዚህ ሀገር ላይ የሚኖሩ ሃይማኖትም ይሁን ዘርም ይሁን ሀገርም ይሁን የመጡበት የነሱን መብት በእኩልነት ተጠብቆ እዚህ ሀገር ላይ እየኖሩ ነው። ሙስሊሙም በእስልምና ክርስቲያኑም እንደዛው አይሁድም ሌሎች ሃይማኖት ተከታዮችም መብታቸው ተጠብቆ በክብር እዚች ሀገር ላይ ይኖራሉ ማለት ነው። እኛ ደግሞ እንደምታውቀው የኢትዮጵያ ሙስሊሞች ከድሮም ጀምሮ ልማዳችን የምናውቀው አብሮ መኖር ነው፣ መከባበር ነው፣ አንዱ አንዱን ማክበር ነው። ከልጅነታችን ጀምሮ ጎረቤት ለጎረቤት አንድ ላይ ሆነን ነው ይኖር ነው። ሁሉም በሃይማኖቱ ሙስሊሙ ወደ መስጊድ ሲሄድ፣ ክርስቲያኑ ደግሞ ወደ ቤተ ክርስቲያን ወደ ቸርች በሚሄድበት ሰዓት ሁሉም አንዱ የአንዱን ሃይማኖት አክብሮ ነው የሚኖረው። እዚህ ሀገርም በብዛት ይሄ መቻቻል አብሮ መኖር ይታያል። አንዳንዴ በአንዳንድ አካባቢዎች ወይ ደግሞ በአንዳንድ ሰዎች ወይ ለግል ጥቅማቸው ወይ ደግሞ የፖለቲካ ጥቅማቸውን ለማስኬድ የሚሆን ብቻ አንዳንድ ልዩነትን ለመፍጠር ለማሳየት የሚሞክሩ ሰዎች አሉ። ይሄ እንደሚታወቀው እንግዲህ የራሳቸው የግላቸው ወይ ደግሞ የቡድናቸው አቋም ይላል እንጂ የሃይማኖቱ የእስልምናው አይደለም። ይገርማል። ዘንድሮ በዚህ በኮሮና ቫይረስ በሽታ ምክንያት በጣም የተጎዱ ወገኖች አሉ። እነኚህ ወገኖች እርዳታው የተጀመረው ከኢምባሲና ከቆንስላ እንዲሁም በአቡዳቢና በዱባይ ባሉት ኮሚኒቲዎች ሲሆን ይሄንን በሚናደርግበት ሰዓት ሰዎችን ሳንለይ ልክ ከዛ እንትኑ እንደመጣው ማለት ነው እርዳታው እንደመጣ ይሄ የከሌዘር ነው ይሄ የከሌዘር ነው ሳይባል ይሄ የሃይማኖት ተከታይ ነው ይሄ የሃይማኖት ተከታይ ነው ሳይባል ሁሉም ኢትዮጵያዊ አንድ ላይ ችግራችንን እያስተመመን የተቸገሩ ሰዎችን እየረዳን አሳልፈናል። በተለይ ደግሞ በዚህ በረመዳን እንደሚታቀው ሰው ያዝናል፣ ሰደቃም ያረጋል፣ ያበረክታል። ብዙ በጎ አድራጊዎች አሉ፣ ጥሩ ጥሩ ነገሮች አሉ። እንግዲህ እኔ በበኩሌ ለማስተላለፍ የምፈልገው ነገር ምንድን ነው? አገር እና አገር አንድ ነን። በአገራችን ላይ አንድ ላይ መኖር እንችላለን። ተከባብረን ተቻችለን አብሮ መኖር ይቻላል። ይሄ የዘር ጉዳይ፣ የሃይማኖት ጉዳይ፣ የመለያየት ሰዎችን ጎራ ይዞ እንዲጣሉ እንዲፋጁ ማድረግ መቆም አለበት። ምክንያቱም ይሄ እኛን አይጠቅመንም። ወደድንም ጠላንም አገሪቷ የሁላችንም ናት። እኛ አንድ ላይ ሆነን አብረን መኖር እንችላለን እላለሁ። ቅድም የተናገርኩትን አሁንም እንደ ምሳሌ እጠቀማለሁ። እኛ አገራችን ላይ አንድ ዘር አንድ ሃይማኖት ባንሆንም እንኳን ከለራችን ወይ ደግሞ በኢትዮጵያዊነት አንድ ነን። ነገር ግን እዚህ ሀገር ኢማራት ላይ ወደ 200 ጂንሲያዎች እየኖሩ ግን አንዲት ችግር፣ አንዲት ጭቅጭቅ፣ አንዲት መለያየት ሳይታይ ሰው አብሮ መኖር እየቻለ ነው እና ይሄንን እንደ ልማድ ወስደን ይሄን ተጠቅመን አብረን እንኖራለን።
በመቀጠል እርሶም ቀደም ሲል አንስተውታል፣ በዚህ በኮቪድ-19 ምክንያት የሙስሊሙ ማህበረሰብ በዚህ በተባበሩት አረብ ኤምሬት በዱባይም በአቡዳቢም በአጠቃላይ በሁሉም ኤምሬቶች ለተቸገሩ ኢትዮጵያውያን ድጋፍ ስታደርጉ ነበር እና ምናልባት በዚህ ላይ ዘርዘር ያለ ነገር ቢነግሩ፣ እነማንን እንረዳችሁ፣ ምን ያክል ድጋፍ አደረጋችሁ፣ ከሌሎች ማህበሮች ጋር በምን አይነት ሁኔታ ተባበራችሁ የሚለው እንዲገልጹልን። አዎ፣ በጣም ደስ የሚል ነገር። እንግዲህ እኛ ምን ላለን አንድ ችግር ሲመጣ ያ ችግር ሰውን ያቀራርባል፣ ያዋደዳል፣ አንዱ ለአንዱ እንዲያስብ እንዲጨነቅ ያደርጋል የሚል ሀሳብ ነው ያለኝ እኔ። ዘንድሮ ይህ በሽታ የኮሮና ቫይረስ በሽታ ከመጣ በኋላ ቅድም እንደጠቀስኩት በጣም ብዙ ሰዎች ተጎድተዋል። ምናልባት በዚህ አጋጣሚ አንዳንድ ደህና ስራ ላይ ያለነው ወይ ደግሞ ደህና ቤት ያለን ደህና ኑሮ ያለን ሰዎች ላናቅ እንችላለን። አብዛኛው ያውቃል ብዬ አስባለሁ፣ ግን በጣም ብዙ የተጎዱ ሰዎች አሉ። ድሮም እንደሚታወቀው የኢትዮጵያኖች ጥሩ ስራ ላይ ያሉት በጣም አናሳ ናቸው። አሁን ደግሞ በሽታው ከመጣ በኋላ ነገሩ ባሰ። እንደምታውቀው በኢጃዛ ቤት አንድ ላይ በብዛት የሚኖሩ አሉ። በፊትም ስራ ፈተው የተቀመጡ አሉ። ከአሰሪዎቻቸው ሸሽተው ስራ የፈቱ አሉ። እነኚህን ስታያቸው በጣም ነው የሚያሳዝነው። በተለይ በረመዳን ማፍጠሪያ እንኳን አጥተው እንዲያው ጾማቸውን ሁለት ቀን ሶስት ቀን በተከታታይ እየጾሙ እየተቸገሩ ያሳለፉ ያጋጠሙን ብዙ ህብረተሰቦች ወይ ደግሞ ብዙ ግለሰቦች አይተናል። እኛም ታዲያ መንግስቱም ይሁን እዚህ ሀገር ያለው ኤምባሲ ባስተላለፈው መልእክትና ጥሪ መሰረት ተነሳሽነት በጣም ህብረተሰባችን በሚያኮራና በሚያስደስት ሁኔታ እንዲረዳዳ ሰዎችን በተለያዩ የፌስቡክ ገጾችን በመጠቀም የተለያዩ የፌስቡክ ግሩፖችን በመጠቀም ሰዎችን በመሰብሰብ እንዲሁም አንዳንድ ኮሚቴዎችን በማድረግ ሰዎችን ለመርዳት ተነሳስተን ነበር። ከዚህም አንጻር አልሐምዱሊላህ በዚህ በረመዳን በጣም ብዙ ሰዎችን ለመርዳት ችለናል። እንግዲህ ይህንን የምናወራው ያደረግነውን ነገር ለማሳየት ሳይሆን ሰው ይህን አይቶ እንዲነሳሳ ነው። ሌሎች አንዳንድ የበጎ አድራጊዎችን በማድረግ በማናገር ከነሱ የተለያዩ እቃዎችን በመቀበል ለምሳሌ ቤት ውስጥ የሚበላ ሩዝ፣ ዱቄት፣ ዘይት፣ መኮረኒ የመሳሰሉ ሰዎችን ያስፈልጋቸዋል በዚህ በተለይ በረመዳን ያስፈልጋቸዋል የሚባል እንደ ተምር አይነቱን ከሰዎቹ በመውሰድ በራሳችን ተነሳሽነት ከ1000 በላይ የሆኑ ወገኖቻችንና የተቸገሩ ሙስሊሞችን መርዳት ችለናል። ይሄ ለኛ ትልቅ ኩራት ነው። እንደምታውቀው አንተ የተቸገረ ሰው ጎን ቆመ ሰውን መርዳት በተለይ በረመዳን ሰውን መተባበር ከዚህ በላይ የሚያስደስት ነገር የለምና በዚህ አጋጣሚ ጥሬን ማቀርበው አንዳንድ ባለሀብቶች፣ አንዳንድ በጎ አድራጊዎች እጃችሁን ዘርጋ እንድታደርጉ። በጣም ብዙ የተቸገሩ ወንድሞችና እህቶቻችን አሉ። እንዳልኩ ያንን እርዳታ ለማድረግ በዱባይ፣ በሻርጃ፣ በአል ዐይን፣ በኡሙል ቱዌን፣ በፉጀራ፣ በራስ አልኸይማ በምንንቀሳቀስበት ሰዓት በጣም ብዙ ገጠመኞች፣ የሚያሳዝኑ ገጠመኞች አይተናል። ይሄም ከምን አንጻር ነው? ከችግሩ አንጻር ማለት ነው። በሳው አገር በረመዳን በበሽታ ፍራቻ ምክንያት ብዙ የተቸገሩ ሰዎች ስላሉ ከነሱ ጎን እንሁን፣ እንርዳቸው። ይሄን ካደረግን ከአላህ አዘ ወጀል ትልቅ አጅር እናገኛለን ላለው አመሰግናለሁ። በጣም ጥሩ። እንግዲህ ጥያቄያችንን ከማገባደዳችን በፊት ያው በአሁኑ ሰዓት በተለይ በተባበሩት አረብ ኤምሬት እንዲሁም በሀገራችን ኢትዮጵያም በቫይረሱ ተይዘዋል ተብሎ በየቀኑ ሪፖርት የሚደረገው ቁጥር በከፍተኛ ሁኔታ እየጨመረ ነው። እንደሚታወቀው ህብረተሰባችን ደግሞ በሀገር ውስጥ ያለውም እንዲሁም በዚህ በኤምሬት ያለውም ጥንቃቄ ላይ የተወሰነ መዘናጋት ይታያል እና በዚህ አጋጣሚ እርሶ ይህንን ፕሮግራም ለሚከታተሉ ወንድምና እህቶቻችን ከጥንቃቄ ጋር በተያያዘ ኮሮና ቫይረስን ከመከላከል ጋር በተያያዘ የሚያስተላልፉት መልእክት ምንድን ነው? እሺ፣ ወደ መልእክት ከማለፌ በፊት ያው እንደሚታወቀው ይህ በሽታ ለሁላችንም ትልቅ መልእክት ነው። አላህ አዘ ወጀል ይህን ያደረገው ያው ከኛው ጥፋት ከኛው ወንጀል አላህ እኛን ሊያስተምረንና ቆም ብላችሁ ራሳችሁን እዩ፣
ምን እያደረጋችሁ ነው የሚለውን እኛን ሊያስተምረን ስለሆነ ይሄንንም መዘንጋት የለብንም። ከዛ በማስከተል አላህ አዘ ወጀል ሁሉን ነገር የሚያረጋው እሱ ነውና ይሄንንም በሽታ ያመጣው እሱ ነው። አላህ ይሄንን በሽታ እንዲያነሳልን የሁል ጊዜ ጸሎታችን ሲሆን ሁላችንም በየሃይማኖታችን በምናቀው አላህ አዘ ወጀል ሰሚነውና ፈጣሪያችንን እንለምነው አላህ ከዓለም ይሄን በሽታ እንዲነቅለው ማለት ነው። በማስከተልና በመጨረሻ በሽታው መጀመሪያ አካባቢ ላይ እንደመጣ ሰዎች ደንግጠው በጣም ጥንቃቄ ያደረጉ ነበር። ከቤታቸው ሲወጡ የአፍ መሸፈኛም ያደረጉ እጃቸው ላይ ጓንት ያደረጉ በጣም ሰው የበዛበት ቦታ ላይ ሳይቀላቀሉ ራቅ ያሉ ከቤታቸው ያለ አስፈላጊ ጉዳይ ሳይወጡ ቤታቸው እየሆኑ በጣም በሽታውን መጠንቀቅ ይችላል ነበር በተለይ ሀገራችን ላይ ማለት ነው። አሁን ግን በሽታው ትንሽ ከቆየ በኋላ ሰዎች የመዘናጋትና ትንሽ ነገሮችን ችላ ማለት ነገር ይታያል። ይሄ ደግሞ ትልቅ ዋጋ ያስከፍለናል። እኔ አደራ አመለው ይሄ በሽታ ከሰው ወደ ሰው ይተላለፋል ተብሎ ከጤና ባለሙያዎች እስከተላለፈልን ድረስ እስካስጠነቀቁን ድረስ ችላ ማለት የለብንም። ለራሳችንም ለህብረተሰቡም ለልጆቻችንም ለምንወዳቸውም ልናስብላቸው ይገባል። በሽታው ቢያንስ እስኪጠፋ ድረስ ራሳችንን መቆጠብ አለብን። አትሰብሰቡ፣ አንድ ላይ አትሆኑ፣ ጥንቃቄ አድርጉ፣ ንጽህናችሁን ጠብቁ ከተባለ ያንን ነገር ማድረግ አንደኛ የሰብአዊ ግዳጅ ነው። ከዛ መስከተል የሃይማኖታዊ ይሄ አላህም አዘ ወጀል ያዘዘን ፈጣራችንም ያዘዘን ነገር ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላ ضرر ولا ضرار ራስንም መጉዳት የለም ሰውንም መጉዳት የለም ማለት። ስለዚህ ጥንቃቄ እናደርግ። ቀደም እንደተቀስኩት ንጽህናችንን በመጠበቅ ከቤታችን በመቆየት ምናልባት አስጨናቂ አስገዳጅ ጉዳይ ካልሆነ ከቤት ባለመውጣት ይሄንን በሽታ ለመቆጣጠር ሁላችንም ትብብር እናደርጋለን። ላደረጋችሁልኝ ቃለ ምልልስ በጣም አመሰግናለሁ። እኛም ካሎት ጊዜ ላይ ጊዜዎትን ስለሰጡን ከልብ እናመሰግናለን። መልካም የኢድ በዓል እንዲሆንልን እንመኛለን። በድጋሚ ለሁላችንም መልካም የኢድ በዓል። አመሰግናለሁ።